በስመ አብ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህር ማሞ ከበደ አዲስ አበባ ሀገረ ስብከት የቁጥጥር ክፍል ኃላፊ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች ምዕመናንና ምዕመናት እንደምን ዋላችሁ? እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። ለብላችሁ እግዚአብሔር ይመስገን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ተአምር ተነግሮ አያልቅም። የዛሬ ወር አካባቢ ነው